ይህ ኢትዮ ባዮሳይንስ ነው። እኔ ምትኩ አስፋው እባላለሁኝ። የጄኔቲክስ እና ባዮኬሚስትሪ ባለሙያ ነኝ። በዚህ ቻናል ላይ በዚህ ዙሪያ ፕሮግራም እያዘጋጀሁ እናንተ ይዤላችሁ ቀርባለሁኝ። ሀሳቡን ከወደዳችሁት ቻናሉን ሰብስክራይብ እንድታደርጉና ለሌሎችም እንድታጋሩ በአክብሮት ተጋብዛለሁኝ። ወደ ዛሬ ቪዲዮ ስንመለስ የዛሬ ቪዲዮ ሶስት ዋና ዋና ነገሮችን ይዛል። የመጀመሪያው ዓለም አቀፉ የጠፈር ምርምር ጣቢያን በተመለከተ ያሉ እውነታዎችን አጋራችኋለሁኝ። በሁለተኛ ላይ የማነሳው በዚህ የጠፈር ምርምር ጣቢያ ስለሚሰሩ የግብርና ምርምር ስራዎች ይሆናል። እንዲሁም በሶስተኛ ደረጃ ላይ የማነሳው ሰሞኑን ሁላችንም እንደምናውቀው በሩሲያና በአሜሪካ መካከል ፍጥጫ ተፈጥሯል። በዚህ ፍጥጫ ምክንያት የዚህ የህዋ ምርምር ጣቢያ ህልውና አደጋ ውስጥ ወድቋል እና በዚህ ዙሪያ የምላችሁ ይኖረኛል። አብራችሁን ከኔ ጋር ቆዩ። በቀጥታ ወደ መጀመሪያው ክፍል ስንገባ የምናገኘው ስለ ዓለም አቀፉ የህዋ ምርምር ጣቢያ አንዳንድ እውነቶች ይሆናል። እዚህ ላይም አራት ዋና ዋና ነገሮች አነሳላችኋለሁኝ። የመጀመሪያው ይህ የኢንተርናሽናል ስፔስ ስቴሽን ወይም ደግሞ በአጭሩ ISS ይባላል። የ15 ሀገራት የጋራ ፕሮጀክት ነው። እነዚህ 15 ሀገራት በአምስት የተለያዩ የስፔስ ኤጀንሲዎች አማካኝነት አቋቋሞ በጋራ የምርምር ስራ የሚሰሩበት ግዙፍ ፕሮጀክት ነው። እነዚህ አምስት የስፔስ ኤጀንሲዎች የመጀመሪያው ናሳ ነው። ናሳ የአሜሪካውያን ነው። ሁለተኛው የራሽያዎቹ ሮስኮስሞስ ይባላል፣ ወይም ደግሞ የራሽያን ፌዴራል ስፔስ ኤጀንሲ በመባል ይታወቃል። ሶስተኛው ጃክሳ ነው። ይሄ የጃፓን ስፔስ ኤጀንሲ ነው። ሲኤስኤ የሚባልም አለ። ይሄ የካናዳ ስፔስ ኤጀንሲ እና በመጨረሻም ብዙ ሀገራትን የያዘው የዩሮፒያን ስፔስ ኤጀንሲ ነው። በእነዚህ አምስት የስፔስ ኤጀንሲዎች ነው እንግዲህ 15ቱ ሀገራት ይህን ፕሮጀክት እውን ያደረጉት። እነዚህ የተለያዩ ሀገራት የጠፈር ተመራማሪዎቻቸውን የተለያየ ስያሜ ይሰጧቸዋል። አሜሪካዎቹ አስትሮናንት ነው የሚሏቸው። ወደ ራሽያ ስንሄድ ኮስሞናንት ይባላሉ። ቻይና የዚህ ፕሮጀክት አባል አይደለችም፣ ነገር ግን የጠፈር ተመራማሪዎቿን ታይኮናስ የሚል ስያሜ ነው የሰጠቻቸው። ጃፓንን ስንመለከት ጃፓን የተለየ ስያሜ የላትም፣ ነገር ግን ሳይንቲስቶቿ እንደሚሰለጥኑበት ቦታ ለምሳሌ ናሳ ካሰለጠናቸው አስትሮናንት ይባላሉ፣ ሮስኮስሞስ ካሰለጠናቸው ደግሞ ኮስሞናንት ይባላሉ ማለት ነው። የሁሉንም ስያሜ ስንመለከተው ቃሉን ከግሪክና ከእንግሊዝኛ ወይ ደግሞ ከራሳቸው ቋንቋ እያዋሃሩ ነው የፈጠሩት እና ትርጓሜው የሁሉም ሊባል በሚችል መልኩ ትርጓሜው የጠፈር አሳሽ የሚለውን ትርጉም ይይዛል። በሁለተኛ ደረጃ ላይ የምናገኘው ፋክት ወይም እውነታ የጣቢያው የመጀመሪያ ክፍል ወደ ህዋ ተልኮ በምህዋር ወይም ደግሞ በኦርቢት መዞር የጀመረው በ1998 ዓ.ም ሲሆን ለሰው ልጅ በረራ ምቹ መሆኑ በተለያዩ መንገዶች ከተረገጠ በኋላ የሰው ልጅ በውስጡ ለመጀመሪያ ጊዜ መብረር የጀመረው በ2000 ዓ.ም ነው። እንግዲህ ከዛ ጊዜ ጀምሮ ላለፉት 22 ዓመታት የሰው ልጅ በዓለም አቀፉ የስፔስ ስቴሽን ውስጥ በረራ እያደረገ የተለያየ ምርምር ስራዎችን እየሰራ ይገኛል። የሰው ልጅ በዚህ የምርምር ጣቢያ ውስጥ መብረር ከመጀመሩ በፊት ግን በምርምር መልስ ማግኘት የነበረባቸው በወቅቱ ይነሱ የነበሩ አንዳንድ ስጋቶች ነበሩ እና እነሱ ምንድን ናቸው? የመጀመሪያው እንግዲህ በዚህ በስፔስ ስቴሽን ውስጥ ያለው የስበት መጠን በጣም ዝቅተኛ ስለሆነ ልብ ስራዋን ታቆማለች፣ በትክክል ደም ልትረጭ አትችልም የሚል ሌሎች ደግሞ የምግብ መላም ወይ ደግሞ መፈጨት ሂደት ይስተጓጎላል። አንዳንዶቹ ደግሞ ከፍተኛ የሆነ የጨረር ስጋት ስላለ በዛ ምክንያት ከፍተኛ የሆነ የካንሰር ሪስክ ይኖራል የሚል ነበረ እና እነዚህ ነገሮች ሁሉ ተጠንተው ለሰው ልጅ በረራ ምቹ መሆኑ ከተረጋገጠ በኋላ ነው እንግዲህ ከ2000 ጀምሮ ላለፉት 22 ዓመታት የሰው ልጅ በዚህ የጠፈር ምርምር ጣቢያ ውስጥ በረራ እያካሄደ ይገኛል ማለት ነው። ሶስተኛው ፋክት ይህ የምርምር ጣቢያ በህዋ ውስጥ የሚገኝ ትልቁና ብቸኛው ሰው ሰራሽ አካል ነው። ከመሬት በ400 ኪሎ ሜትር ወይም ደግሞ በ250 ማይል ርቀት ላይ በከፍተኛ ፍጥነት ነው መሬትን እየተሽከረከረ የሚገኘው። መሬትን አንድ ጊዜ ለመሽከርከር የሚወስድበት ጊዜ 93 ደቂቃ ብቻ ነው። ይህም ማለት በቀን ውስጥ ከ15 ጊዜ በላይ መሬትን ይሽከረከራል ማለት ነው። አራተኛው ፋክት ይህ የህዋ ምርምር ጣቢያ ሁለት ሴግመንቶች አሉት። የመጀመሪያው ሴግመንት ራሽያን ኦርቢታል ሴግመንት ይባላል። ይሄ ወደ 6 ሞጁሎች አሉት። እዚህ ሴግመንት ላይ ኦፕሬት የምታደርገው ሩሲያ ነች። ሁለተኛው ሴግመንት የአሜሪካ ኦርቢታል ሴግመንት በመባል ይታወቃል። ይህንንም አሜሪካና ሌሎች ሀገራት ናቸው ኦፕሬት የሚያደርጉበት። በጥቅሉ ወደ 3 ሞጁሎች አሉት። ክፍፍሉን ስንመለከተው ናሳ 76% ይጠቀማል። ጃፓኖቹ ወደ 12.8% ይጠቀማሉ። የዩሮፒያን ስፔስ ኤጀንሲ ደግሞ 8.3% ይጠቀማል። ካናዳዎች ቀሪውን 2.3% ይጠቀማሉ።
የዚህ ቪዲዮ ሁለተኛ ክፍል ወደ ሆነው ነጥብ ስንሸጋገር የምናገኘው በዓለም አቀፉ የህዋ ምርምር ጣቢያ ስለሚሰሩ የግብርና ምርምር ስራዎች ነው የሚሆነው። በዚህ የህዋ ምርምር ጣቢያ ከሚሰሩ ዋና ዋና የምርምር ስራዎች ውስጥ የላይፍ ሳይንስ ሪሰርች አንዱ ነው። በስሩ ደግሞ የባዮሜዲካል፣ ባዮቴክኖሎጂ እና ለግብርና ኢንዱስትሪ ግብአት ሊሆኑ የሚችሉ የምርምር ስራዎች የሚሰሩበትና ትልቅ ግምት የሚሰጠው ክፍል ነው። በናሳ የአስር ዓመት እቅድ ውስጥ ከፍተኛ ፕራዮሪቲ ከተሰጣቸው የላይፍ ሳይንስ ወይም ደግሞ የስፔስ ባዮሎጂ ምርምር ውስጥ የግብርና ምርምር አንዱ ነው። በዚህ የህዋ ምርምር ጣቢያ ውስጥ ስለሚገኙ የተለያዩ ለግብርና ምርምር የሚያስፈልጉ የሙከራ ጣቢያዎችን ወይ ደግሞ የምርምር ፋሲሊቲዎችን ከማየታችን በፊት ግብርና አንዱ የትኩረት አቅጣጫቸው የሆነበትን ዋና ዋና ነገሮችን ለማንሳት ሞክራለሁ። የመጀመሪያው በዓለም አቀፍ ደረጃ ስንመለከተው ግብርና በጣም ግዙፍ ኢንዱስትሪ ነው። በዓለማችን 1 ቢሊዮን የሚጠጋ ህዝብ በግብርና ስራ ውስጥ ይተዳደራል። እንደ ፋኦ ግምት ከሆነ ደግሞ የግብርና ፕሮዳክሽን ቫሊዩ 5 ትሪሊየን የአሜሪካን ዶላር ነው። ሌላው ግብርና ማለት ህይወት ነው። ያለ ግብርና የሰው ልጅ ህይወት ሊኖር አይችልም። ግብርና ምግብ ነው። ግብርና መጠለያ ነው። ሁሉ ነገራችን ከግብርና ምርት የሚገኝ ነው። ሌላኛው ግብርና በከፍተኛ ጫና ውስጥ ያለ ሴክተር ነው። ስለዚህ ይህን ጫና መቋቋም የሚቻለው በጣም ከፍተኛ በሆነ የምርምር ስራ በማካሄድ ነው። እንግዲህ እነዚህ የግብርና ሴክተርን ወይ ደግሞ የግብርና ኢንዱስትሪን ስጋት ላይ የጣሉ ችግሮችን በምርምር ነው የሚቀረፉት። መሬት ላይ በሚሰራ የምርምር ስራ ብቻ ደግሞ ያን ነገር መቅረፍ ስለማይቻል ነው በዓለም አቀፉ የህዋ ምርምር ጣቢያም የግብርና ምርምር ስራዎች የተሰሩ የሚገኙት። በህዋ ምርምር ጣቢያ ላይ የሚገኘው የስበት መጠን በጣም ዝቅተኛ ነው እና በዚህም በተለይ በሰው ልጅና በእንስሳት ላይ የአጥንት መሳሳትና የጡንቻ መድከም አስከትሏል። በእጽዋት ባዮሎጂ በኩል ደግሞ እንደ አንድ የምርምር ጥያቄ እየታየ ያለው ይህ ማይክሮግራቪቲ በእጽዋት ፊዚዮሎጂ እና አጠቃላይ የጂን ኤክስፕሬሽን ፓተርን ላይ ምን ለውጥ አለ የሚለው ነገር ለማየት ነው። ከዚህ ቀጥሎ ለግብርና ምርምር ስራ ምቹ የሆኑ ወይም ለግብርና የምርምር ስራ የተዘጋጁ 3 የተለያዩ የምርምር ፋሲሊቲዎችን አነሳላችኋለሁ። የመጀመሪያው ቬጅቴብል ፕሮዳክሽን ሲስተም ይባላል፣ ወይም ደግሞ በአጭሩ ቬጂ እያሉ ይጠሩታል። ይህ ሲስተም እንደ ኦክሲጂን፣ ብርሃን፣ ውሃና ንጥረ ነገር የመሳሰሉ ለተክሉ እድገት የሚያስፈልጉ ነገሮችን ማቅረብ በሚያስችል መልኩ ዲዛይን የተደረገ ነው። በዚህ ፋሲሊቲ ላይ የሚያድጉ ተክሎች የዕለት በዕለት ክትትል ይፈልጋሉ፣ እዛ ከሚኖሩ የጠፈር ተመራማሪዎች ማለት ነው። ተክሉ ካደገና እድገቱን ከጨረሰ በኋላ ይሰበሰብና ግማሹ ወደ መሬት ለተጨማሪ አናሊስት ይላካል፣ ቀሪው ደግሞ እዛ የሚገኙ ተመራማሪዎች ይመገቡታል። እንግዲህ በዚህ መልኩ የሚመረተው ተክል ወይም ደግሞ አትክልት ለጤና ተስማሚ መሆኑ በጥናት ተረጋግጧል። ሁለተኛው ፋሲሊቲ አድቫንስድ ፕላንት ሀብታት ይባላል፣ ወይም ደግሞ APH የሚባል ነው። ይሄ ልክ እንደ ቬጂ ሁሉ ለእጽዋት እድገት የሚያስፈልጉ ንጥረ ነገሮችን ማቅረብ ይቻላል። ከቬጂ የሚለየው ግን ይሄኛው ሙሉ በሙሉ አውቶማቲክ ነው። ያ ማለት በየቀኑ ወይም በየዕለቱ የሰው ክትትል አያስፈልገውም። ከዚህ በተጨማሪ ካሜራና ወደ 180 የሚጠጋ ሴንሰር የተገጠመለት ነው። መሬት ላይ ከሚገኘው የምርምር ቡድን ጋርም እንዲሁ በቀጥታ መገናኘትና ኮንትሮል ማድረግ ይቻላል። የምርምር ስራ በሚጠናቀቅበት ሰዓት ላይ የእጽዋት ሳምፕል ይሰበሰብና ወደ መሬት ለአናሊስ ይላካል። ሶስተኛው የምርምር ፋሲሊቲ ባዮሎጂካል ሪሰርች ኢን ካንስተርስ ወይም ደግሞ ብሪክ በመባል ይታወቃል። ይሄኛው ከሌሎች የሚለየው በፔትሪ ዲሽ ማደግ ለሚችሉ ጥቃቅን ኦርጋኒዝምስ ወይም ደግሞ ማይክሮ ኦርጋኒዝምስ የተዘጋጀ ፋሲሊቲ ነው። እንግዲህ እነዚህ 3 የተለያዩ የምርምር ፋሲሊቲዎችን በመጠቀም የግብርና ኢንዱስትሪውን ሊያግዙ የሚችሉ ወይም ደግሞ የግብርና ኢንዱስትሪ የገጠመውን ቻሌንጅ ሊቀርፉ የሚችሉ የምርምር ስራዎች በመካሄድ ላይ ይገኛሉ። ወደ ሶስተኛውና አስደንጋጩ መረጃ ስናልፍ ለሰው ልጅ እጅግ አስፈላጊ የሆነው ይህ የጠፈር ምርምር ጣቢያ ህልውና አደጋ ላይ ወድቋል። እንደ አሜሪካና ሩሲያ ያሉ ተቃራኒ ፍላጎት ያላቸው ሀገራት በጋራና ሃርሞናይዝድ ሆነው ለሰው ልጅ በጣም ጠቃሚ የሆነ የምርምር ስራ የሚሰሩበት ፕሮጀክት በመሆኑ አንዳንድ ሰዎች የኖቤል ፒስ ፕራይዝ ተሸላሚ መሆን አለበት ሁሉ እስከ ማለት ደርሰው ነበረ። አሁን ላይ ግን በተፈጠረ ሁኔታ ያለው ነገር ትንሽ አሳሳቢ ሁኔታ ነው ያለው። ምንድን ነው የሆነው የሚለውን ስንመለከት ሩሲያ ወደ ዩክሬን ጦሯን በማስገባቷ አሜሪካና አጋሮቿ በሩሲያ ላይ ማዕቀብ ይጥላሉ። በአሜሪካ በኩል ማዕቀቡ የሩሲያን የስፔስ ፕሮግራም ክፉኛ ሊጎዳው እንደሚችል ይነገራል። ያን ተከትሎ የሩሲያ ስፔስ ኤጀንሲ ኃላፊ የሆኑት ዲሜትሪ የሚባሉ ሰው
በትዊተር ገጻቸው ላይ ባሰፈሯቸው አስተያየትና ጥያቄዎች የህዋ ምርምር ጣቢያ ህልውና አደጋ ላይ መውደቁን ብዙዎቹ አሳስቧቸዋል። በተለይ ሰውየው ካነሷቸው አስተያየቶችና ጥያቄዎች መካከል አንደኛው አሜሪካ ይህን ማዕቀቧን የምትቀጥል ከሆነ ይህ የዓለም አቀፍ የህዋ ምርምር ጣቢያን ምህዋሩን ስቶ ወደ መሬት ተምዘግዝጎ አሜሪካ ወይም አውሮፓ ውስጥ ከመከስከስ ማን ይታደጋቸዋል የሚል ጥያቄ አንስተዋል። ይህ ነገር በሁለቱ መካከል ያለውን ፍጥጫ እስከምን ድረስ ሊደርስ እንደሚችል ጠቋሚ ነው። በእርግጥ ሰውየው ይህን ያነሱት በተወሰነ መልኩም ቢሆን እውነት አላቸው። እሳቸው ይህን ያሉት የህዋ ምርምር ጣቢያው በተወሰነ መልኩ አልቲቲዱ ዝቅ እያለ በሚሄድበት ሰዓት በየጊዜው ያን አልቲቲዱን ከፍ የማድረግና የመጠበቅ ስራውን እየተወጣ ያለው ፕሮግረስ የሚባል የራሽያ የስፔስ ክራፍት ነው። ምን ለማለት ነው? ያን ስራ ካቆምን የስፔስ ስቴሽኑ ተምዘግዝጎ ሊከሰከሳል እንደማለት ነው። አሁን ያለው ሁኔታ የት ሊያደርሰን እንደሚችል ያው ጊዜ የሚፈታው ጉዳይ የሚሆነው፣ ነገር ግን ውሳኔ ላይ እንኳ ቢደርሱ እንዲህ በቀላሉ በአንድ ጊዜ የሚሆን ነገር አይደለም። ለመለያየት ወራት ከዛም በላይ ሊፈጅ እንደሚችል ባለሙያዎች የተናገሩ ነው የሚገኙት። ይህ ሆኖ ግን የዓለም አቀፉ የህዋ ምርምር ጣቢያ አገልግሎቱን በ2030 ይጨርስና በ2031 መጀመሪያ አካባቢ ላይ በፓስፊክ ውቅያኖስ ላይ ይከሰከሳል። ያም የፕሮጀክቱ ፍጻሜ ነው የሚሆነው። እንግዲህ በሁለቱ ሀገራት ችግር ምክንያት ከዛ በፊት ይሄ ነገር ይሆናል አይሆንም የምናየው ቢሆንም፣ አሁን ባለው ሁኔታ እንኳን ቢቀጥል ከስምንት ዓመት በኋላ ይህ ፕሮጀክት ወደ ነበርነት ይቀይራል ማለት ነው። ቀጣይ የሚሆን ስንመለከት አሁን ባለው ሁኔታ አሜሪካ፣ አውሮፓ፣ ጃፓን እና ካናዳ በጋራ አርቴምስ የሚባል በጨረቃ ዙሪያ የሚሽከረከር የስፔስ ስቴሽን እያዘጋጁ ነው ያሉት። ቻይና እና ሩሲያ በበኩላቸው ጨረቃ ላይ ቤዝ ይኖረናል ብለው እየሰሩ ይገኛሉ። ቻይና በበኩሏ አሁን ካለው የህዋ ምርምር ጣቢያ በመጠኑ የሚያንስ ፋሲሊቲው ግን በጣም ሶፊስቲኬትድ የሆነ የህዋ ምርምር ጣቢያ በቅርቡ ለቃለሁ እያለች ነው። እንግዲህ ይሄ ከሆነ በሚቀጥለው ጊዜ በህዋ ላይ የሚሽከረከሩ ሰው ሰራሽ የህዋ የምርምር ጣቢያዎች ቁጥር ወደ 3 ያድጋል ማለት ነው። ብዙ ጊዜ የሰው ልጅ የሚሰራቸው የምርምር ስራዎች ወደ ውጭ የሚመለከቱ ናቸው። ለመጀመሪያ ጊዜ ግን የሰው ልጅ ወደ ራሱ የተመለከተበት አንድ ትልቅ ፕሮጀክት አለ። ይኸውም የሂውማን ጂኖም ፕሮጀክት ይባላል። ስለ እሱ ፕሮጀክት ማወቅ ከፈለጋችሁ ሊንኩን አያይዤላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። ሀሳቡን ከወደዳችሁት ሰብስክራይብ ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ቆዩልኝ።